እኔ ግን ቡና ጠጥታ ብቻ ደስ ይለኛል። ሳብዬ ነገርኩሽ አይደል እንዴ? አሁን እጂ ታክሲ መማገኛ ያነስለኝ። ምን ችግር አለ? ያው እንደልማድ በግር ትፈጫለ። ያው እንግዲህ ለጤንነቴ ምናምን እንዳትለኝ ብቻ። ወደሽ ነው እንዴ? እንደጀመርከው ብትጨርሰው ነበር። አንተ ጀምረህ ታቋርጠዋል። ሳብዬ አሁን ሰዓት ይባል ነፍጣ እና ሳጠጣልኩት እሺ በቃ ሰላም ወይ ቆንጆ ሰላም ወልልኝ። እሺ ቻው። ጋሼ አረ ጋሼ እንዴት ዋሉ? ደህና ዋሉ? እንዴው አንድ ነገር ላስቸግሮት። ምንም እንግዲህ አለባበሶትን አይቺ ምንም ደህና ነዎት ብዬ ነው ሰውን ማስቸገሪ። ምን ልርዳሽ ጋሼ? አረ ምን ይረዱኛል ደሞ? ምን ጎሎብኝ? አይ እንዲህ ሲያዩን ጊዜ ነው አይደል? ይሁን ደግ። አሁን ሰዓት ስለሌለኝ በጣም ረፍዶብኛል። እምሄድበት ነው። አረ አረ ቆይ ጋሼ ቆይ ላሳየው። እንግዲህ ይሄን በደንብ ቢመልከቱ ጋሽዬ። አሁን መቼም እንግዲህ የተረዱኝ ይመስለኛል። እድለኛ ነኝ። 25 ብር ደርሶኛል ጋሽዬ። ወይስ ምንድን ነው? ናና አረ ነው ናና ስለም እስቲ ሎተሪ ይላት እሷ ደርሷት ነው እስቲ ይላት። እሺ እንደ ደርሷት ደርሶ እንኳን ደስ አለዎት ጋሽ። አይ ለማን እንደደረሰው ሳያውቁ ዝም ብሎ እንኳን ደስ አለዎት። እርግጠኛ ደርሷታል? አዎ ደርሷቸዋል። እሺ አመሰግናለሁ። ከምበላይ ገዚህ ምን ችግር የለም። እሺ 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 ይኸውልዎት ጋሽ። ታዲያ እንግዲህ እኔ ሀብታም አይደለሁም እድለኛ አይደለሁም። ይኸው ታዲያ ወዴት ነው ብሩን የምቀበለው? እዚህ ጋር ትሄጂና የፒያሳ ታክሲ የሚባላል። ፒያሳ የሚለውን ይዘሽ ልክ እዛ እንደወረሽ በቃ ሎተሪ ቤት ማንም ያሳይሻል። አሁን ሰው ብትጠይቂ ሰው ይነግርሻል ነው የሚለው። እዛ ነው የሚሻል። አይ ጋሽ እኔስ እንዲያው ሰው ቸኩሎ ነው እንጂ ሁሉት አባቴ በጠና አገር ቤት ታሞ እንዲሁ ቶሎ ድረሽ ተብዬ ነው ባኩት። በቃ ስለቸኮልኩ ነው። ይኸውልዎት ጋሽ እኔ የፈለኩት እኮ እንዲሁችን ወስዶ እንዲሁ የሆነች ለሕክምና የሚሆን ነገር እንዲሁ ቢሰጡኝ። ስለቸኮልኩ ነው ይቀጣል። አይ ታዲያ እንግዲህ ለማን እንጠይቃለሁ? ወይኔ ወይኔ አለው እኮ ብር የለማ። አሪ አምጡት እንጂ እናቴ ብር የለም ብለው ወረቀቱን ያዙት። ያምጡት ወይ ብር ማጣት። ብር ቢኖረኝ እኮ ነው የወስደው ነበር። በጣም በጣም እውነቷን እኔ ሰጥቼ ብቀበላትስ? አዎ ይሄ ድልማ እንዲያልፈኝ አልፈልግም። ምን ያህል ነው ለመሆኑ የምትፈልግ? ቆይ የሐኪሙን ማለት ወት ነው እንዲሁ አስሩን ቀንሶ 15ቱ የሚሰጠኝ ካገኙ ይበቃል። መቼም ጋሽ የበሽታን ነገር ያውቁታል። በጠና ታሞብኝ ነው ባኮት። ግድ የለሽ በቃ እንደ አባትሽ እኔ ያል በጠና ታሟል ማለት ነው። በጣም ታሟል። አሁን እኔ አገር አላውቅም። ምን አላውቅ እኔ ምኑን ተምን ላልኩ ግራ ገባኝ። ወረቀቱን ግድ የለሽም በቃ እኔ እረዳሻለሁ። መቼም እንድያየሽ ለአንቺ ስል ነው። እሺ እሺ በቃ ቤት ነው። ግድ የለሽ። ወዴት ነው የምንሄደው? እኔ ቤታችን እዚህ። እሺ እሺ ችግር የለም በቃ እሺ እሺ ጋር ወደዚህ የምንሄደው በዚህ ገብቷልን ማለት ነው። አዎ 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 ያው ደሞ ዛታችሁ ነው እዛው ነው። እሺ ያለም እሺ ስለዚህ ያልሽ በቃ አሁን እቤት ግቢና እንጂ አረፈ በይና። አረ የለም ጌታው ብርቱ ጉዳይ ላይ ገጠመኝ እያልኩ። ግድ የለሽም እኮ አልኩሽ ገብተሽ እኔ ቁርስን ብትበይ በጣም ደስ ይለኛል። አይ ጋሽ እኔ እሱ መሽጠላው ብለው ግን ጉዳይ ብርቱ ነው። እንዶ ቶሎ መሄድ አለብኝ ጋሽ። ይልቅ ቶሎ ይበሉ። እሺ በቃ ታብቂኝሽ እዚህ ልቆይ። እሺ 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 ይቅርታ ያገኘሁልሽ ብር አይሶ ነገር ምን ነው ጋሽ አለ ብለው እዚህ ድረስ ይዘውኝ መጣው። ግድ የለሽም አሁን ለጓደኛዬ ደውዬለታለሁ። አምባስቸኳይ ይዘልኝ። አረ አረ ጋሽ እኔ እኮ እሱ ናምኝ ነው እንጂ ሌላ ሰው ይጠራሉ እንዴ? ምን ነው? አረ ችግር የለውም። ይኸውልሽ ሌላ ነገር አላልኩት። ብር ስለሚያስፈልገኝ በአስቸኳይ ይዘልኝ ነው ያልኩት። ስለዚህ ችግር የለውም። እስከዛ ነይና ግቢና። አረ የለም። አረ እኔ እዚህ ቆያለሁ። እንዴ ታምዬ በር ላይ አቆማታል እንዴ? ምን ላድርግ ሳብዬ? እምቢ አለችኝ እኮ። እስቲ እሺ ካለችሽ ላንቺ እንኳን ሲሞት ግቢ እንጂ እኔ ቆንጆ ቡና ጠጥተሽ ትሄጃለሽ። የለም እሜቴ አይቸገሩብኝ። እዚህ ሁኜም እንደው በተሳካ እዚህ ልቁ። ይኸውልሽ እኔ ቆንጆ ቤት እግዚአብሔር ነው። ግቢ በእናትሽ በር ላይ አሽሙኝ። አረ ምን ችግር አለ ቤት? አረ ችግር የለውም እባክሽ ግቢ እንጂ ችግር የለውም። እህ ቤት እያለ በር ላይ ቆሚያለሽ። ሄሎ ሄሎ
ጨርሻለሁ። ውጣ ውጣ በር ላይ ነኝ። ውጣ ውጣ ሰላም ነው ቆይ አሜን እንደነ እንደምን ሰላም ነው ሰላም ነው አማን ነው ሁሉ ሰላም እግዚአብሔር ይመስገን አስቸገርኩ አይደል አይ ምንም አላስቸገርከኝ ግን ያው እንዳልኩ ሙሉን አላገኘሁልህ ነገር ግን በጣም አስቸጋሪ ጉዳይ ከሆነ ከባንክ ላውጣል ይችላል የለም ሲሲ ነገ እኮ መመለሰው እሱን ቅድም ተናገርና አይደል ይኸውልህ ምን መሰለ የሆነች የገጠር ሰው እኮ ተቸግራለሁ ተሪ ደርሷት በቃ በጣም ተቸግራለሁ ስንት ደረሰኛለች 25000 ብር እና አመንካት ምን ይያልክ ነው እሴታለ ሴትዮዋ ሴትዮዋ ምን ታረግላለች ከሳብዬ ጋር ቤት ጥሩ አሁን በትክክል የምትፈልገው ስንት ብር ጋኔ 5000 ብር ብቻ ነው የሚያስፈልገው ኦኬ 15000 ብር ልሰጣት ነው ያሰብከው ማለት ነው አዎ ሲሲ አባቷ በጣም በጠና ስለታመሙ ለዛ አቆም ኦኬ አባቷ አልታሳክም ነው አዎ ለዛ ምስኪን ስታሳዝን በቃ ችግር የለም አሁን ከባንክ አውጥቼ ስጨርስ ደውላለሁ ተቀበልኝ ችግር የለም በቃ ችግር የለም ደውላለሁ ስጨርስ ደውላለሁ ከዚህ በፊት ከተማውን ታውቂው ነበር? አይሚ ከተማውን ባቆምሮማ ገንዘብ መቀበያው ቦታ መጭ ጠፋይ ነበር። ታምና አባታው አይዞሽ እኔ የምለው ግን ጋሽ አቤት እንዴ ጓደኛው ዘግያ አይመጡም ማለት? አረ በፍጹም ቅርብ እኮ ነው ባንኩ እዚህ ደጃፋችን ስለሆነ ላፍታ ይዞልን ይመጣል። ችግር የለም ይመጣል በቃ ችግር ቶሎ አሁን ነው ሊዘል ይዞልን ቶሎ ይመጣሉ ብዬ ምን አባቴ ላርግላችሁ? አይዞሽ መቼም በጠና የታመመው አባቴ ታሞ ነው ያለ እንዴ ቶሎ ብደርስለት አንድ ነገር ሳይሆን ብዬ እኮ መቼም የበሽታን ነገር ያውቁታል አይደል በጠና ድረሽ ተብዬ እንዴ ታባቴ ታዲያ አይዞሽ እኔ እናት እንዴው ነው ልጆች ሁሉ ተበትኑ አይዞሽ ነገር አረ አይዞሽ አታልቅሽ በቃ አታልቅሽ ወይ ሲስ ደወለ ወለለ በቃ ደወለ አይዞሽ ሄሎ ሲሲ አዎ እዛ ቤት ነው አረ ተው በቃ ግባ በቃ ሽሽ አሽ እንወጣለን በቃ በር ላይ ቆንክ እንወጣለን አው ባክ እሷን ባክ አባቷ በጠና ስለታመሙ መጣ ቸኩላለች በቃ እሺ መጣ መጣ በቃ ሰሪ መጥቷል መጥቷል በር ላይ ዳክ እናንተንም አትቸገሩ ምን ችግር ነው በችግራችሁ ሰዓት ሰው አትጡ አሜን አሜን ልጆቻችሁ አባቱ ነው አሜን አሜን አንቺንም እግዚአብሔር ይማርልኝ አይዞሽ በጣም ታዲያስ አቶ ታምራት ጓደኛህ አትር ይገርማል እኮ ቁጥሮቹ እኮ ፈጽሞ እኮ ያስታውቁ ብዙ ሰዎች በድርጊቱ ተታለው ያመለክቱ የመጡ እንዳሉ አስታውሳለሁ የተለጠፉት ቁጥሮች ያስታውቁ የሚለዩት በድርጅቱ ሰራተኞች ብቻ ይገርማል እኮ ቆይ ግን ሆም ብለው ተዘጋጅተውበት ነው ማለት ለመሆኑ ገንዘቦትን ይዛ በጠፋ ለፖሊስ ታመለክት ነበር ይቅርታ ምን ነው ብዙዎች በድርጊቱ ተታለልን ብለው ወደኛ ሲመጡ ለምን ገንዘባቸውን እንደሰጡ ስንጠይቃቸው እንኳን ስላሳዘኑን ለነረዳቸው ብለን ነው እኮ ደህና ለአሁኑ ጨርሰናል እሺ መሄድ ትችላላችሁ እሺ ምናልባት ካስፈልጋችሁን እናስጠራችሁ እሺ እሺ ሳች መጣው ማመስግናለሁ እሺ ደህና እኔ ግዴው በፍጹም እንደዚህ ታደርገናለች ብዬ በፍጹም አልገመትኩም። እኔ ግን መጀመሪያ ስነግረው ነው እንዴ እንደዛ አይነቱን ወንጀሎች ከዘብት ይፈጸማሉ። ያፈጻጸማቸው ሁኔታ ይለያያል እንጂ ለኮሪጣ ደረሰን ይሄን ያህል ብር ሰዱና ይሄን ያህል ስጡን እንዲያርጉልን ይያሉ የሰጡን ገንዘብ ወርቅና ሞባይል ይዘው የጠፉ ሰዎች እንዳሉ አውቃለሁ። እና ታዲያ ይሄን ካወቅ በመጀመሪያው አትነግረኝም ነበር? መጀመሪያ አንተ መች በግልጽ ነገርከኝ። ሲቀጥል ደግሞ ሴትዮዋ ማሳስፈልግ ነው። ሴትዮዋ ግን በጣም ታሳዝናለች። እንዴ ምነው ጓደኛዬ ሰውን በርዳት የፈለገ ሰው ወደሚከፍለው ድርጅት ወስዶ ማሳየት አለበለዚያ ደግሞ መጠቆ የሆነ ጥቅም ፈልጎ ሲታለል አሳዝወይ ነው እንደዛ ሆኖ የሚለው ነገር አይመኝም ምንም አይመስልም እና ታዲያ አንተም ጥቅም ፈልገ ነው ብትለኝ አይ ስለ ያው አካሄዱ እንደዛው ነው
سوچ እንዳይታለሉ በመጀመሪያ ደረጃ ሰው ሎተሪ ከደረሰው እንዴት ነው መታወቂያ የሚያክል ነገር ረስቶ የሚመጣው ብር የሚያክል ነገር ይዞ ሊወጣ አምስት ብር የምትወጣ መታወቂያ ረስቶ አይመጣም መቼም በመጀመሪያ ደረጃ ደግሞ እነዛ የሚሸወዱ ሰዎች ጥቅም ፍለጋ ነው በመጀመሪያ የሌለህን እንዴት ታገኛለህ አንተ 20 ሺ ብር ሰጣለሁ ካለ እንዴት ሊሰጣህ ይችላል በጣም ራሱ 20 ሺ ብሩን ሄዶ ማውጣት ይችላል ስለዚህ ከጥንቃቄ ጉድለት ነው የሚመስለው ብዙ አታላዮች ሊኖር ይችላሉ በተለያየ አጋጣሚዎች በቅናሽ ገዝቶ ወይም አተርፈኛል ብሎ ለመግዛት እንደዚህ ባይሞከር ጥሩ ነው ብዬ አስባለሁ የራስ የሆነ ነገር የራስ ካልሆነ ነገር መለየት የለኝም ቢለኝም ያ ነገር እውነት ለመሆኑ አብሮ አረጋግጦ ና አብረን ሂድ ይሄ ላግዘው ሞክራለሁ እውነተኛ ከሆነ ካልሆነ ግን የኔ ያልሆነ ነገር ራሴ ላይ ለመጨመር ፈልጌ ነው ወደዛ መሄደው ያ ማለት እኔም አታላይ ነኝ ማለት ነው ስለዚህ ያ ነገር ፍጹም መልካም አይደለም በህግ ያስጠይቃል መጀመሪያ ደረጃ እነዛ ሰዎች የማያውቁ ከሆነ ለሚያክሶ ማሳየት አሳይ በህጋዊ በሆነ መንገድ ቢጠቀሙ ለራሳቸውም ተጠቃሚ ይሆናል ያ ሰውዬ ሊያላውጣበትም ደሞ ለማያውጣበት ምክንያት መታወቂያ ከሌለው መተባበርም ይችላሉ በራሱ በራሳቸው መታወቂያ ማለት ነው ያው ኮሚሽን የሚያስብለት ከሆነ በኮሚሽናቸው መሄድ ይችላሉ ሎተሪ ለምሳሌ አክል ሲደርሳቸው የሎተሪ ሄደው መውሰድ እንደሚችሉና መንግስት ያወጣቸው ደንቦችን ተከትለው መጠቀም አለባቸው ከዛ ውጪ ሌሎች ነገሮችን ደግሞ እንደየ ሁኔታዎቻቸው እየመረመሩ ማለት ነው ሎተሪ ደርሶኛልና አውጣልኝ ከየት ነው የመጣው ቤት መጀመሪያ አድራሻውን መጠየቅ አለብኝ አድራሻውን ካልተጠየቀው እዚህ ቦታ ላይ ህጋዊ መሆኑን ትክክለኛ መሆኑን ማረጋገጫ ወደ ማረጋገጫ ቦታ ካልሄድ ዝም ብዬ ከመንገድ ገንዘቤንም አልሰጠውም ሰዎች በዚህ ዙራ ያስጠይቀናል አስጠይቀንም ይሄንን ነገር ብናደርግ ምን እንጠቀማለን አንጠቀምም ከሚል ሚዛናዊ ያልሆነ አሰሳሰብ የተነሳ ነው ብዬ አስባለሁ ያስቀጣላ ለግ ያስጠይቃል ያስጠይቃል ብዬ አስባለሁ ያስጠይቃል ብዬ አምናለሁ ማንም ሰው የማይገባውን ብልጽግና ለራሱ ለማግኘት ወይንም ለሌላ ሰው ለማስገኘት በማሰብ አሳሳች የሆኑ ነገሮችን በመናገር የራሱን ማንነት ወይንም ሁኔታን በመሰወር ወይንም መግለጽ የሚገባው ነገር በመደበቅ ወይም የሌላውን ሰው የተሳሳተ እምነት ወይንም ግምት በመጠቀም ማድረግም ሆነ ባለማድረግ ሌላውን ሰው አጣሎ የራሱን ወይንም ሶስተኛው ወገን ንብረት ጥቅም የሚጎዳ አድራጎት እንዲፈጸም ያደረገ እንደሆነ በወንጀል ህጋችን አሁን በተከስኳቸው አንቀጽ ንዑስ አንቀጽ መሰረት በቀላል እስራት ወይንም እንደ ነገሩ ከባድነት እስከ 5 አመት በማይበልጽ ንዑስ እስራት በመቀጮ ይቀጣል።